እግረኛውና ጉልበተኛው የቅዱስ ጊዮርጊስ ክለብ ደጋፊና ሾፌር በጋዜጠኛ መላኩ ወልደ ሰንበት የቅዱስ ጊዮርጊስ ክለብ ዛሬ ላይ የደጋፊ ሀብታም እንዲሆን ትልቁን መስረት ከጣሉ ደጋፊዎች አንዱ ነው። የተቃራኒ ክለብ ደጋፊዎችን፣ ተጫዋቾችንና አመራሮችን በነገር በመሸንቆጥ ከስሜት እንዲወጡ አድርጓል። በማራኪ ቀልድና ጨዋታው የስፖርት ቤተሰቡን አዝናንቷል። የቡድኑ ተጫዋቾች ያላቸውን ሁሉ እንዲሰጡ የኃይል ስንቅና ሞራል ሆኗል። ደጋፊው ከክለቡ ጋር በፍቅርና በሞራል ዘመናትን እንዲዘልቅ በፊት አውራሪነት ብዙ ሰርቷል። በእነዚህ ጊዜያትም ለእስርና ለእንግልት ተዳርጓል፣ ከስራም ተባሯል። ግን ሁሉንም ተቋቁሞ ዛሬ ላይ ደርሷል። ይህ ሰው በወሊሶ አውራጃ ሶዶ ከተማ የተወለደው ቸሩ ተሰማ ይባላል። ከ50 ዓመት በላይ የቅዱስ ጊዮርጊስ ደጋፊ በመሆን አሳልፏል። ለ13 ዓመታት የክለቡ የስፖርተኞች ሰርቪስ ሾፌር ሆኖም ሰርቷል። እንደናንተ አልደብቅም መቼም ልናገር እኔ 79 በልቻለሁ። ደኛውና ጉልበተኛው የቅዱስ ጊዮርጊስ ክለብ ደጋፊና ሾፌር በጋዜጠኛ መላኩ ወልደ ሰንበት የቅዱስ ጊዮርጊስ ክለብ ዛሬ ላይ የደጋፊ ሀብታም እንዲሆን ትልቁን መስረት ከጣሉ ደጋፊዎች አንዱ ነው። የተቃራኒ ክለብ ደጋፊዎችን፣ ተጫዋቾችንና አመራሮችን በነገር በመሸንቆጥ ከስሜት እንዲወጡ አድርጓል። በማራኪ ቀልድና ጨዋታው የስፖርት ቤተሰቡን አዝናንቷል። የቡድኑ ተጫዋቾች ያላቸውን ሁሉ እንዲሰጡ የኃይል ስንቅና ሞራል ሆኗል። ደጋፊው ከክለቡ ጋር በፍቅርና በሞራል ዘመናትን እንዲዘልቅ በፊት አውራሪነት ብዙ ሰርቷል። በእነዚህ ጊዜያትም ለእስርና ለእንግልት ተዳርጓል፣ ከስራም ተባሯል። ግን ሁሉንም ተቋቁሞ ዛሬ ላይ ደርሷል። ይህ ሰው በወሊሶ አውራጃ ሶዶ ከተማ የተወለደው ቸሩ ተሰማ ይባላል። ከ50 ዓመት በላይ የቅዱስ ጊዮርጊስ ደጋፊ በመሆን አሳልፏል። ለ13 ዓመታት የክለቡ የስፖርተኞች ሰርቪስ ሾፌር ሆኖም ሰርቷል። የሚለው ቸሩ ዛሬ ላይ በጤና ችግር ሳቢያ ስራ የለውም፣ ጥሮታ እንኳን አያገኝም። ግን ዛሬም እንደ ትናንቱ እግር ኳስን በተለይም የቡድኑ ጨዋታ ስቴዲየም ተገኝቶ ከመመልከት ወደ ኋላ አላለም። ለቅዱስ ጊዮርጊስ ያለው ስሜትና ፍቅርም አልበረደም። እግር ኳስና ቅዱስ ጊዮርጊስ ለእኔ ሱስ ነው ይላል። ቸሩ በትናንቱም ሆነ በዛሬው በተለይም በቀደመው ዘመን ስፖርት ቤተሰቡ ዘንድ በቀልድ አዋቂነቱ፣ በድፍረቱና ጉልበተኝነቱ በስፋት ይታወቃል። በተለይ በተለይ በሚጥላቸው ቀልዶቹ በክለቡ ብቻ ሳይሆን በተቃራኒ ክለብ ደጋፊዎች ሳይቀር ተወዳጅ ነበር። በድሮ ጊዜ ካታንጋ በጨዋታ ብቻ ሳይሆን በቸሩ ቀልድ ሁሌም በተመልካች ትደምቅና ትጨናነቅ እንደነበር የዛሬዎቹ አንጋፋ ተመልካቾች ይናገራሉ። የተቃራኒ ቡድን ተጫዋቾች ፈጣሪ ሆይ ዛሬ የቸሩን አፍ ያዝልን በማለት ወደ ሜዳ ይገቡ እንደነበር በተለይም የወታደር ቡድን ደጋፊዎች፣ ተጫዋቾችና አመራሮች ከጨዋታ በኋላ ቸሩን ለመደብደብና ለማሰር አቅደው እንደሚመጡ እሱም ሁሌም ለዚህ እንደሚዘጋጅ ይናገራል። ቸሩ በተለይ በተለይ ቅዱስ ጊዮርጊስ ሲጫወት ከጨዋታ በኋላ ያጋችና ታጋች ድራማ ሁሌም ይጠብቀው ነበር። በዚህ ድራማም አንዳንድ ያመልጦ ሸውዶና ዘርሮ ቤቱ ሲገባ፣ ሌላ ጊዜ ደግሞ ተይዞና ተደብድቦ ውሎና ዳሩ ከእስር ቤት ነበር። በዚህ ሳቢያ ከስቴዲየም ቀርቶና ቅዱስ ጊዮርጊስን ከመደገፍ ወደ ኋላ ብሎ ግን አያውቅም። ዛሬ ድረስ በታማኝ ደጋፊነቱ ዘልቋል። ከሸባ ደጋፊዎችም አንዱ ሆኗል። ታማኙና አንጋፋው ደጋፊ በሾፌርነት ሙያ ቅዱስ ጊዮርጊስ ለ13 ዓመታት አገልግሏል። በቆይታው የነበሩትን ሁኔታዎችና አጋጣሚዎች አጫውቶኛል። ለቅዱስ ጊዮርጊስ የሚመኘውንም ነግሮኛል። ጋር የተለያየበትን ጉዳይ በተመለከተ ግን ሆዲፍጀው ብሎኛል። ውድ የቻናላችን ተከታታዮች ከታማኙና ከተወዳጁ አንጋፋ ደጋፊ ቸሩ ጋር ጋዜጠኛ መላኩ ወልደ ሰንበት ያደረገው ቆይታ እንዲህ ተሰናድቷል። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። ከስፖርት ጋር እዛ ትምህርት ቤት ሞኜ ትንሽ ከኳስ ጋር ወዳ ወዲህ ይሯሯጥ ነበረ።
እዚ አዲስ አበባም ከመጣው በቀበሌም ከዛ በፊትም ኳስ ትንሽ ሞክር ነበር እና ካሳውን ተካ እና ሸበሩ ብሩ ጠመንጃጅ እዚ ሜዳ ነበር የሚሰሩት ከነሱም ጋር እዛ የውን ኳስ ያንከባለልኩ ለብሔራዊ ባልጠራም እና ተጫውቻለሁ በዛ ነው ኳስ ጋር የተገናኘሁት ከዛ አንድ ቀን ስቴዲየም ገብቼ ካታንጋ ጣውላ ነበር መቀመጫው እዛ ጊዮርጊስ ከመኩራ ክብር ዘበኛ ጉዱን ጋር ሲጫወት መንግሱ ወርቁ ከመሃላቸው ተነስተው እነሱ ራጃጅሞች ናቸው በቴስታ ሲያገባ በቃ ስምን ቁጥር ስምን ቁስሙን ማላውቀም ስምን ቁጥር ብዬ ጨፈርኩ ሲመለስ ክብር ዘበኛ ወታደር እንቅላታቸው ላይ ቆቡ ብረት አለው በሱ ፈነከተኝ በዛ የተነሳ በቃ ጊዮርጊስ ደጋፊ ሆነ የተነሳ ጊዮርጊስን እንግዲህ ወደ 50 ምናምን አመት ደግፌያለሁ እና ብዙ ብዙ ተጫዋቾችም ያፈራ ክለብ ነው ለኢትዮጵያ ብሔራዊ ቡድንም ትልቅ ስራ የሰራ ነው አንጋፋ ክለብ ነው መከበር የሚገባው ክለብ ነው እና በዛ ነው ደጋፊ ሆኜ የቆየሁት ወደ ካታንጋ ሲገባ በጣም በቃ ደጋ ሌላው ተመልካችም በጣም ይወደኛል እኔም ደስ ብሎኝ ጨዋታውን እመለከታለሁ በቃ የፈለገ ቦታ ቢጠፋ እኔ ቦታ ቁጭ ብሎ ነው የምቆየው እና ለብዙ አመት ካታንጋ ነው ቁጭ ብዬ የተመለከትኩት ከዛ ውጪ ያው እኔ ሌሎችንም ክለቦች አልቃወምም የጊዮርጊስ ደጋፊ ነኝ ጥሩ ለተጫወተ ደግፋለሁ እና ብዙም ጊዜ በቃ ውጪ ፊልድ ካልሄድኩ ከኳስ ሜዳ አልቀርም ለማያትም ቦታ አመቺ ነው ይቀር ሜዳውም ቅርብ ይሆናል ሁለቱንም ጎል በደንብ ታያለ እና ስለዚህ የለመድኩት መጀመሪያም ሲገባ እዚህ ነው የገባሁት ከዛ ውጪ ፈጣን ማሞካቻ የሚባል ቡድን ነበር አቶ አብዲሳ ለማርያም የሚባል ተሰራ አውጥቶልኝ ምስማር ተራ ገባ ነበር አንዳንዴ በቃ ተሰራው ያ ቡድኑ ከፈረሰ በኋላ እኔ ካታንጋ ነው የሚገባ ጻሃው ምናምን ነው እንጂ የሚጎዳ ካታንጋ ጥሩ ተመልካችም ያለበት ሁለቱንም ጎል በደንብ ታያለ ጥሩ ኳስ ተመልክቶ ይወጣል እዚህ ቦታ ተዘምለኝ ብዙም ጊዜ በቃ በ72 ዓመተ ምህረት ትግል ፍሬና ኦሜዲላ እዚህ ሲጫወቱ የተፈጠረ ረብሻ ትዝለኛል እዚህ በቃ ህዝቡን ሲበትኑት ሲደበድቡ ግማሹ አንድ ግር ጫማ ጥሎ ነፍሰ አውጪን ብሎ ሄደ እኔ በኋላ አንድ ከሻባርኔታ አርጌ ነበር እዚ ቁጭ ብያለሁ አንድ ስሙን አላስተውሰውም ቀይ መስቀል ይሰራ ነበር ጊዮርጊስ በረኛ ምናምን ለመሆን ሞክሮ ነበር እንተዋወቃለን እሱ በቃና ቆይ አብረን እንሄዳለን ብሎ ወጥተን ስንሄድ ልክ ካታንጋ ወደዚህ ወደ ቀይ መስቀል ጋር ስንደርስ ትንንሾቹ ይጠይቁዋል ማና ቸነፈ ይሉዋል ትግል ፍሬ ካልክ ትልልቆቹ ይደበድቡዋል አሁን ወጣን እንዲስና እሱ እጁን እንዲስል ይሄ እኛ ነው ብሎ እንትን አሉት ወታደር መስሏቸው እኔ ከዛም በኋላ ቆይ ሸሩ ሱማሌ ነው ይሄ እናንተ ይሆናል አልኩና ዝም ብዬ ሄድኩ መዲንን ጻጋ ሲደርስ በቃ እዛ ንጉሴ ቡና ቤት ምናምን የሚባል ነበር እዛ ጋር በር ዘክቶ መንገድ ዘክቶ በቃ ይቀጠቅጣሉ ሰውን በኋላ አንዱ መጣና ማን አሸነፈ ብሎ ጠየቀ ምኑን አልኩት ትግል ፍሬና ኦሜዲላ አለኝ አረ እኔ ከደብረ ዘይት ነው የሚመጣ እኔ ምንም የማውቀው ነገር የለም አልኩት ታው ይሄ ፋራ ነው ብሎ ለቀቁኝ ሊገኙኝማ ቢያውቁኝ ይገሉኝ ነበር እኔ እንግዲህ የመቻልን ጀምሮ ጦሩም ሲባል ኦሜዲላንም ከሌላ ጋር ሲጫወቱ ግድ የለም ከጊዮርጊስ ጋር ሲጫወቱ በቃ ሁሌ ህዝቡን እዚህ ያተባበርኩ እንድጮህባቸው አረጋለሁ በዛ የተነሳ በቃ ትዝ ይለኛል ኦሜዲላ እና የትግል ፍሬ ጸብ የሚባል ነገር አልወድም ጸብ አይደለም እኔ ለምሳሌ ጦሩና ጊዮርጊስ ተጫውተው እዚህ ጊዮርጊስ 3-1 አሸነፋቸው አሁን የቡድን መሪያቸው ተስፋዬ ገላጋ የሚባል ነበር ነፍሱን ይማርና ሞተዋል እሱ ቡድኑን ሰብስቦ ለምንድን ነው
ማሸነፋ አቃታቸው ምናምን ብሎትሉ ሙሉ ዓለም ይጅጉ እንደሰማውት ከሆነ እንዴት አርጋን እንጫወተ ቸሩ ይያለ ምናምን ስል ታዳ ቸሩ አሰብሩትም እንደ ምናምን ስል ግዜ አረ እሱ ተጫዋች እኮ አይደለም ካታንጋን የሚያስተባብረው እሱ ነው ምናምን ብሎ አለዋሉ በወሬ ደረጃ ተሰማ ሌላ እኔ ጥሩ ለተጫወተ ቡድን ነው መደግፈው አስመራ ኤሌክትሪክ ከጤሩ ጋር ሲጫወት እዚ ቁጭ ብዬ ጦሩ አገባ እነሱም አገቡ ጦሩም አገባ እነሱም አገቡ ሁለት ለሁለት ረፍት ወጡ ከረፍት መልስ ተፈራ ገብረ ክርስቶስ የሚባል አለ ከመሃል ሜዳ ኳሱን ይዞ ሄዶ አገባ አሁን ማን አንድ አስተማሪ ነበር ወደዚህ ወደ ኡራኤል ዳኛ እሱ ነበር የመስመር ዳኛ በዚህ በኩል ሲሄድ ጠይቅልኝ ምናምን ብሎ ከበቡ ጦሮቹ ሄዶ ለመስመር ዳኛ ምን አለኛ ለመስመር ዳኛ ሲያወራ እኔ ማንተም ልጆቻችን እናሳድግ ይሄን ጎል እንሻር ይላል ጎሉን ሲሽሩት እነዛ ደግሞ አንጫወትም ብሎ ሜዳ ለቆጡ እኔ እዚህ ጋር ቁጭ ብዬ አረባካቹ ሁነት አይጥፋ ለምንድን ነው እንደዚህ የሚሆነው ይሄ ትክክለኛ ጎል ነው ብዬ ስናገር ለካ አጠገቤ ያሉ ሲቪል ለብሶ በድሉን ጻጋ ሲደርስና እንፈልጋለን ብሎ አምስተኛ ፖሊስ ጣቢያ ወሰዱ ይዞኝ እንደገቡ ወንደሰን ማሞ የሚባል የሰፈሬ ልጅ ነው መተለቃ ኩባ ሄዶ የመጣ ነው ምን ሆነ ነው ደሞ ምናምን ስል እኔ እንጃ ይዞኝ መጡ ስል ግዴ ጠቀሰኝና ምንድን ነው አለ እንደዚህ እንደዚህ ሲቪሉንና ወታደሩን የሚያጣላ ይሄ ነው ለነዚህ ለድሊ አፍራሾች ደሞ ሆኖ ይሄው ዛሬ ሁነት ጠፋ እዚ አገር ሁነት የለም ብሎ ሲጮ ሰማ ነው ምናምን ስል አይ ይሄ ስፖርት ነው በሉ ወደ ቤቱ ሂድ ብሎ ወደ ቤቴ ሄድኩ ያ መተለቃ ባይ ኖር ኖሮ እኮ አስሮ ሊያሰቃዩኝ ነበር እንዴ ምን ነው መጣ ደሞ ይሉኝ ነበር ስድስተኛ ፖሊስ ጣቢያ ሁሌ በቃ እዚ የሚያሳድም ሲቪሉንና ወታደሩን የሚያጣላ ይሄ ነው ብሎ እዚ በር ላይ ተጠብቆ ብቻ ከዚህም ከዚህ መሃከል ኮሎኔል ብራኔ የሚባል አራተኛ ፖሊስ ጣቢያ አዛዥ ሶስት ሰዎች ይዞን ሂዱ አለ አሁን አንደኛ ፖሊስ ጣቢያ ደሞ አዛዥ የሆነው አንድ አባቴ ነው የሚሉት በር ላይ አገኘን ምንድነው እንደዚህ ተጣልተው ነው የተጎዳ ሰው አለ የለም በል በተለያየ በር አስገባቸው ብሎ መለሰን የምድር ጦር ፖሊስ ለካ ከኛ ጋር ተከታትሎ መጥቷል አረ እንደዚህ ምናምን ብሎ ስለው ስድስተኛ ፖሊስ ጣቢያ ወሰዱን እርሻ ሰብልና ኡሜዲላ ነበር የሚጫወቱት እዛት እንደርስ ያው ቀበቷችሁን ፍቱ ምናምን ሁለታችን ታሰርን አንዱ ምስክር ሆነብን በቆሎ ወርውሮ አንዱን ሰውዬ አይን መጥቷል ምናምን ብሎ መሰከረብን አይኑ የተመታው ስል ግዜ መተለቃው ሲጠይቀው እዛው እሱ አልመጣም እሱ ካልመጣ ታዳ ምን ይሄ ነው ይሄን ሰውዬ ማስረው በለ ታሰሩ አሉ እኔ ቁጭ እንዳልኩ አንድ ወጣት ፖሊስ አይፈታሉ ግድ የለም ምናምን አለ አሁን ኦሜዲላ አሸነፈ ተብሎ ሲነገር ወደ ቤት ይሄዳሉ ደሞ በቃ አንድ ወሬ ከሰማን ያኒ ቋጥረን ይዘን መጣለን ለምሳሌ አንድ ጊዜ ጊዮን ሆቴል ሆኖ አንሶላ በወንድምየው ወደ ቤቱ ሲልክ ጽሑፍ ያለበትን አንሶላ ታዘበት በጥበቃ ምሉታል አሁን እሱ ኳስ አንሶላ ነበር የምንለው እና በቃ እሱ ኳሱን ትቶ ወደኛል በዛን ጊዜ ቡድኑ ይጠቃል ይሄ ነው እንጂ ለክፋት የምሰጥ እንኳን ምንም አልነበረም ያን በቃ የጦሩ ሙሉ ዓለም ጅጉ በድሉ ኳስ እነሱ ገና ኳስ ነኩ እንጮህባቸዋለን ያለውን ስም እንሰጣቸዋለን ኳሱን ትቶ ወደዚህ ወደ እኔ ነው ማው ወደዚህ እና በቃ ብዙ ጊዜ ምንድን ነው የሚሉት እነሱ የሲቪሉንና ወታደሩን የሚያጋጭ እሱ ነው መጨረሻ ላይ አሁን በክራንች መጥቶ እዚህ ጋር እንዲደረደራል እኔ ለመጠበቅ አሁን እኔ በቃ ምንም ቢያረጉ እነሱ ዱላውንም ይዞ ለማታትሉ እኔ ግሩፕ ደግሞ እስቲ ምናምን ስንላቸው መጨረሻ ላይ ትቶ ወደ ቦታቸው ተመለሱ አንድ ጊዜ እንደውም እዚህ መጥቶ በክላሽ ሁሉ አስተኝቶናል እዚህ ላይ ሽቦ ላይ ክላሹን እንዲያርጎ ህዝቡን አስተኝቷል ሲሸነፉ አንዴ ጦሩ በመኪና ከላይ ሲመጣ በጭነት መኪና እኔ ወደ ሰንጋ ተራ ሲሄድ ብቻዬን አለም ሰገድ አንቺ አንድ ሰፈር ነን ያቀኛል
ቸሩ ማለት እኮ ይሄ ነው ቸሩ ማለት እኮ ይሄ ነው አለ። አሁን ካንጋሮ ነበር ሚነዳ አቁም አቁም አሉት ኦራሉ። እነሱ ሲያቆሙ አየለ ውርጌ ከመኪና ላይ ዱብ ሲል እኔ ሽል ብዬ በዛ በሰንጋ ተራ መንደር ውስጥ ገባሁ። ይሄ በቃ ይሄ ትዝ ይለኛል። ቢያገኙኝ ግን ሌላ ነገር ነበር የሚመጣብኝ። እና ጦሩን እኔ ጠልቼ አይደለም ግን ተጫዋቾቹ ይሄ የሚራገጠውን ተጫዋች አልወድም። በዛ ነው እንጂ ቀልዶቸው ያው የብሽሽቅ ነው እንግዲህ እንናገራለን፣ ያልሆነ ስም ፈጥረን እናወራለን። እንደው ለእያንዳንዱ ተጫዋች ያልሆነ ስም እንሰጠዋለን። እና አሁን ለምሳሌ ጎበዝ ተጫዋች ኃይሉ ማን ነው? ይሄ ንጉሴ ገብሬ። ንጉሴ ገብሬ ጓዮ በጣም ጎበዝ ኳስ ተጫዋች ነው። እንዳይጫወት ያልሆነ ስም እየሰጠን እናበሽቀው ነበር። እንደውም አንድ እኔ ጓደኛ አለ ካሳሁን ተካና እሱ አብሮ ሲሄዱ ንጉሴ አረባ አክባ ካንተ ልጅ ባክ ኳስ ልጫወትበት ታወኝ አለው። እና በቃ ስም እያወጣን ያልሆነ ስም እየፈጠርን እናበሽቃቸው ነበር። አንድ ጊዜ እነ ሰብስቤ እነ ገብሩ እነ ካሳሁን ተካ በነበሩ ጊዜ እንዲሁ ፈጥነን ነው ይሄን ነገር ያወራነው። ኳሱ ወደ አስፋባዩ ይሄዳል። አስፋ ተከላካይ ነው። በኋላ አሁን ሰብስቤ ሊቪት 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 ስል ሰብስቤን ትታችሁ ሊቪትን ያዙ ብሎ አለ አስፋ ብለን በቃ ስንተቻቸው ነበረው እንጂ። እና ይሄ ነው በቃ አሁን እንዲያሸንፍ የኛ ቡድን መሸነፍ የሚፈልግ ሰው አለ እንዴ? ምንም ቡድን። እና እኔ በቃ የጊዮርጊስን ብቻ ሳይሆን የሌሎች ክለብ ተጫዋቾች የማደንቃቸው ተጫዋቾች አሉ፣ በጣም የሚወዳቸው። እኔ ሰለሞን ሽፈራ ጊዮርጊስ ላይ በቴስታ አንድ ጎል አግብቶ ተነስቼ አጨብጭቤያለሁ ለሰለሞን። የእኛ ደጋፊዎች ደግሞ ትክክል ነው አሉኝ እንጂ አልተቃወሙኝም። ምክንያቱም ጥሩ ተጫዋች ካገኘ አገሪቷም ስፖርት ያድጋል ማለት ነው። አሁን አንድ ጊዜ ኦሜዲላ እና ባቡር ሲጫወቱ እዚች ጋር ድሬ የሚባል ነበር። የኦሜዲላ አሁን ውጪ ነው ያለ ተከላካይ እዚህ ጋር ይወድቃሉ። ሁለቱ ሲወድቁ የድሬዳዋ ሰው መቼም ተንኮለኛ ነው፣ አይኑን ወቅቶ ተነሳ አብሮ ሲወድቁ። አሁን እኔ እዚህ ሆኜ ድገመው ድገመው አልኩት የድሬዳዋ ደጋፊ ስለሆንኩ። በኋላ ለካ እዛ ጋር ቁጭ ዘጠኝ ሆኖ መጥቶ ያዙኝ። አሁን አንዱ በሽጉጥ አፈሙዝ ጭንቅላቴን ወጋኝ። ከዛ በቃ ደበል እየተከላከልኩ እየተከላከልኩ ሽቦ ጥግ ደረስ። ከዛ ሮጦ አይመጣም አበራ አያነ ከግብር ትሪቡ ማን ነው ምንድን ነው ምንድን ነው ምናምን ስል ያ ቸሩ የሚባል ነው እኔን የበረሃ ሽፍታ አድርጎኛል። ውሰዱታ እሱ ከሆነ ስል አንዱ እዚ ቃጎ አንድ ሲቪል ቢገኝ እሱኑ ትገሉት ምናምን ስል ሰውየው ልይዙ ሲሄዱ እኔ ህዝብ መሀል ገብቼ አመለጥኩ። አድምቶኛል ግን ዘጠኝ ሆኖ አድምቶኛል። ደግሞ አንድ የእነሱ በረኛ ነበረ ነፍሱን ማርና ሞተዋል አለማየሁ የሚባል የአንድ ቦል በረኛም ነበረ። በቃ እሱ ነው የሚያሳድደኝ እኔ ሮ እና በቃ ፊት ለፊት እንዲህ ስንገናኝ ዝም ብሎኝ ይሄዳል። እንዲህ ሶስት አራት ሲሆኑ ሊጣላኝ ይፈልጋል። አዎ እንግዲህ መቼም አልሞት ተጋዳይ አለ አይደለም። እኔ ለእነሱስ እጄን አልሰጥም እጄን አልሰጥም እስከ እነሱ በብዛት ነው ደግሞ እኮ ሰው ነው የሚጣሉ። አሁን ለምሳሌ ነፍሱን ይማርና እነ በድሉ በቃ ሰው ካገኘ ነው ከሰው ጋር የሚጣላ። እሱ ብቻውን ከሆነ ምንም አይናገርም። ከዛ ውጪ እነ በሀብቱ እነ አስፋ ባዩ እነ ወንድሙ ጓደኞቼ ናቸው ጓደኞቼ ናቸው። እና መደባደብማ ሰፈሪም ቢሆን እንደባደብ ነበር። እርዳታ ማስተባበሪያ እያለው ኮሎኔል ሰይዱ የሚባል ነበረ ስራ አስኪያጅ። በዚሁ በጊዮርጊስ እና በጦሩ ሲንጨቃጨቅ ሰምቶኝ ከስራ ሁሉ አባረረኛል። በቃ ከስራ ሁሉ አባረረኝ። ከሱ በላይ አንድ ኮሎኔል ነበረ ደግሞ እሱ ጋር ቢሆን በቃ አይሆንም ብሎ አባረሩኝ። በዛ ስራ ፈትቼ ቁጭ ብዬ ነበር። ምርጥ ቡድን በነ ነፍሱን ማርና በነ መንግስቱ ጊዜ የነበረ ነው። ምርጥ ቡድን መንግስቱ ጌታቸው እነ አዋድ በነበሩ ጊዜ ምርጥ ቡድን ነው። ቀጥሎም ከዛም በኋላ እነ ተስፋዬ ጥላሁን እነ ካሳሁን ተካ
በቃ እኛ ሲንጨፍር ካሳውን ተካ መረቡን አስነካ ምናምን ብለን ነው ምንጨፍረው በነሱም ጊዜ ምርጥ ቡድን ነበር ከዛም በቃ በኋላ ምርጥ የሆነ መጣ አሁን በቅርብ ጊዜ ነው ከነሙሉ ሙሉ ጌታ ከበደን በነበሩ ጊዜ ምርጥ ቡድን ነው ምርጡ ተጫዋች መቼም ለኔ ነፍሱን ማርና መንግስቱ ወርቁ ነው እና ጌታቸው ዱላ እና አሉ ለምንድነው ምታደንቀውልሽ በችሎታቸው መንግስቱ ማለት እኮ ኤሲ ሚላን ፕሮፌሽናል ተጫዋች ሊወስዱት ተነጋግሮ ከጨረሰ ወዲ አጼ ኃይለ ስላሴ እኛ ሰው አንሸጥን ብሎ ከለከሉት እንጂ ጣሊያን ሀገር በዛን ዘመን ፕሮፌሽናል ተጫዋች ሆኖ ይሄን ነበር መንግስቱ መንግስቱና ጥበበ እኮ እዚህ ሜዳ ላይ ያልሰሩ ስራ የለም ተጫዋቾቹን ያደናገሩ እሱ እጁን እንዲህ ይላል እሷ ኳስ በዚህ ነው የሚሰጠው ተጫዋቾቹ እጁን ምልክት ያሳየበት ጋር ነው የሚጠብቁት እና ጥሩ ከል እንደ ጊዮርጊስ በዛን ጊዜ እኔ ጌታ እነፍሳ እነ ሸቱ ቀጭኑ በነበሩ ጊዜ እኮ እኛ ቶሎ ጊዮርጊስ ላይ ጎል በገባ ነበር የምንለው ከዛም በኋላ በቃ ፋውል ከሰሩ ያው ጎል ነው ቅጣት ምት ፍጻ አሁን ለምሳሌ ካስዬ ከሱ በኋላ በቅጣት ምት ጎል ማግባት የታወቀው ካሳውን ተካ ነው እኔ አንድ ጊዜ ጠመንጃጅና ጥይት ናዳ የሚባል ምኒልክ ትምህርት ቤት ሲጫወት ሁለት ቅጣት ምት ከመሃል ሜዳ አግብተዋል እና ድሮ ተጫዋቾች እንዴ ምን አሁን በቅርብ ጊዜ እንኳን ከነሱ በኋላ የነበሩ ተጫዋቾች እነ ሙልጌታ እነ ገብረመድን እነ ዳኛቸው እነ ሰለሞን መኮንን ሉቼ እነ ብስራት ማነው አዲስ ብስራት ምርጥ ምርጥ ተጫዋቾች ነበሩ ሀገር ውስጥ ከሌላም ክለብ ሆነ እነ ምርጥ ምርጥ ተጫዋቾች እነ ሰለሞን ጋሜ እነ ማነው ይሄ እና ጥሩ ጥሩ ተጫዋቾች ነበሩ ከአየር ኃይል ወጋሚ ነው ከአስመራ አምባሶራ የሚባል አለ እሱ በጣም ከባድ ቡድን ነው በተቀረ የቀረው ማንንም ቢመጣ ጊዮርጊስ አሸንፏል ማንን እና አየር ኃይል በጣም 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 ይወግማል ጊዮርጊስ እሁድ ከምድር ጦር ጋር ጨዋታ ካለ አሶሳ ሂጄ ነበር ለስራ ሌሊቱን ቅዳሜ ሌሊቱን ሲነዳ አድሬ አምቦ ትንሽ አረፍኩ መጥቼ መኪናውን ደብቄ አቁሜ ገብቼ ሙሉጌታ ከበደ ከመሬት ላይ ወድቆ አንድ ጎል አገባባቸውና ጊዮርጊስ አንድ ለባዶ አሸነፈ እሱ ምን ጊዜ ማይረሳኝ በውጪ አሁን ቅርብ ጊዜ እንደው አመተ ምህረቱ ትዝ አይለኝም ከግብጽ ቡድን ጋር እዚህ ሲጫወቱ ሁለት ለአንድ እየመራን ባለቀ ሰዓት በእኛው ልጆች ጥፋት ሁለት ለሁለት ወተን የወደቅነው እስከም ዛሬ ድረስ ይቆጨኛል እና በጊዮርጊስ ብዙም ደስታ አሳልፍ ያለው የምወደው አንጋፋ ቡድን ነው ስርዓት ያለው ክለብ ነው እንደው ትንሽ ቅር የሚለኝ ህይወቴ እያለ ይሄ ቡድን ኳስ ሜዳ ተመስርቶ ባይ ደስ ይለኛል እዚህ ላይ ነው በቃ ቅር የሚለኝ እንጂ ሌላ በጊዮርጊስ ቅሬታ የለኝም ማ እኔ እዛ ጅቡቲ ነበር የሚመላለሰው እግሬን አሞኝ በቃ እዛ ከሚታመም ብዬ ማስታወቂያ አወጡት ገባው ሚኒባሷን ያዝኳት ከአንድ አመት ከምናምን በኋላ አውቶቡሱን ያዝኩ 13 አመት አገልግያለሁ እዛ እና ከመደገፍም አባልም ነኝ አሁንም አባል ከፍላለሁ እኔ ብቻ ሳይሆን ቤተሰቤ እንዳሉ የጊዮርጊስ ደጋፊ ናቸው ልጆቼ ሁሉ ምን ያህል ልጆች አሉ አምስት ሁሉም ይደግፋል ሁሉም የጊዮርጊስ እንደውም እዚህ ጨዋታ ሲኖረን ቶሎ ደውሎ እንዴት ሆን እኔም ደውዬላቸው አሸንፈናል እኩል ወጥተናል ተሸንፈናል ብዬ ነግራቸዋለሁ ሁሉም የጊዮርጊስ ናቸው ወንጂ ላይ ከወንጂ ተጫውተው ነበር እና በዛን ጊዜ ያው ጨዋታው ተቋረጠ ጨዋታው ከተቋረጠ በኋላ አውቶቡሱን አስነስተን ልንወጣ ስንል ከበቡን ያን ሁሉ አውቶቡስ ሁለት መስታወት ነው የቀረ አራገፉት የተፈነከተም ሰው አለ
እንደምንም ብዬ እንደምንም ብዬ ኤፍሬም ግዛቸው ቡድን መሪ ነበር ቸሩ ሂድ ግድ የለም ሞራል እየሰጠኝ ቸሩ ሂድ ግድ የለም ይያለኝ እንደምንም ብዬ ህይወታችንን አተረፍ ናዝሬት ገብተን አልጋ ይዘን ልንተኛትን እራት በልተን እንደ ገጀራ ይዞ ቆመጡ እዚ እንዴት ተኛላችሁ አሉ አሁን እኔ ሌላ ክፍል ውስጥ ነበርኩ ልጆቹ ሚኒባስ ተከራይቶ ወደ አዲስ አበባ እኔ በኋላ ተነግሩኝ እኔና ደያስ ብቻ እስከ ሞጆ ድረስ መጣን ሞጆ ድረስ እንመጣ እነሱ እዛ ተበቁን እኔ ሞጆ አድሬ ይዤ መጣሁ እንዴ ያለ ችግር ሁሉ አሳነፈናል እኔ ልጆቹን ይዤ ገብቼ አብሬ ነው የገባሁት ክብር ትሪቡን ነበርኩ በቃ የሚሳደቡት ምን የሚሉት ሌላ ረብሻ በቃ ከዛም በላይ ብዙ እንዴ የሞተ ሰው ሁሉ እኮ አለ የሞተ ሰው አለ አንድ መቶ አለቃ እንደውም አንድ አመት ነው ፖሊስ ሆስፒታል የተኛው በኋላ ወጥቶ ጊዮርጊስ ስብሰባ ላይ ሁሉ ተገኝተዋል ሽጉጡን ሁሉ ቀምቶት ቀጥቅጦ ጥሎ እና ከባድ ከባድ ረብሻ ነበር ከባድ እና እኛ ግን ያንገን አይኔን ጨፍኜ በኤፍሬም አይዞ እያለ ሞራል እየሰጠን ባንወጣ ኖሮ በገጀራ ቆራርጦ ይጨርሱ ነበር እና ውጪ ሆኖ እኔ ጀግና ነኝ ምናምን የሚለውን ያን ቀን አይቻለሁ ግን ወንበር ስር ገብቶ የተኛውን ሁሉ ምንም አልቀረም ተኛ በሙሉ መሬት ላይ ከቆየ በኋላ እርስ በርስ እነሱ ይበሻሸቁ ነበር አንተ ተኝተሃል እኔ አልተኛውም ቁጭ ብያለሁ መስክር ይሉኛል አንድም ሰው የተኛ እንትን የተቀመጠ የለም አልኳቸው ሁሉም ተኝተዋል ፈረንጁ ራሱ እኔ በጦርነት አገር ነው ያደግኩት ምናምን የሚለው ሚቾ ኮፈኖትን ነው ገብቶ የተኛ ትሬኒንግም ስሰራ ቀልድ ነው እና የዋሰው ነው እና አዳነ በኃይሉ ቱሳ ሌሎቹ እንኳን እስከዚህም ወሬ አበዙ እነሱ ይቀልዳሉ ያው ነው እሱ አዳነ ያው ቅጽል ስም ማውጣት ነው ከሌን እንዲህ ይላል ከሌን እንዲህ ይላል ለምሳሌ አሁን እንትናም አለች ምን አልተሾመ በቃ ዋና እሷ ነች ደግሞ እንደው አንድ ጊዜ ትሬኒንግ ሲሰሩ ለኡመድ ኳሱን ጣለችለትና ኳሱ አመለጠው ምን ነው ዳመና ምኑን ካለችው ጥሩ በደንብ አድርጎ እንትን የሚለው ወፍጮ ነው ወፍጮ አዳነ ጥሩ ነው ይበላል ይሰራል ያ አሁን ውጭ ያለው ደያስም ጥሩ ነው ምግብ ምግብ የቀሩት እኮ አይበሉም እንደው ቀማም ሰው ትቶ ነው የሚወጡ ምን ትሬኒንግ ሁሉ ይሰራሉ ይሰራሉ ትሬኒንግ ላይ እና ደጉ ጋር ቀልድ የለም ልዩነቱ እንግዲህ ለምሳሌ ውጪ ሆነ እዛ ሰራተኛ ከሆነ ሆነና ውጪ ሆነ እኩል አይሆንም ውጪ ሆነ እንደ መብት ትናገራለ የፈለከውን ጥፋት ያጠፋውን ትናገራለ እዛ ሆነ ደግሞ አብሬ እየሰራ ትንሽ እንደ ልብ መናገር አትችልም ለምን ስለማልናገር ያው እዛ እየሰራው እናገር የክለቡ ኃላፊዎችም ተጫዋቾችም ይቀየሙኛል ውጪ ሆኜ ግን ሲያጠፉ ሰርቪስ ድረስ እጄ ለምን እንደዚህ ሆናችሁ ብዬ መናገር ማንንም አይከለክለኝም አሁን እናገራለሁ እንደፈለኩ እንደው እድሜ አይፈቅድልኝም እንጂ እናገራለሁ እኔ እሄ ደብቆ ምናምን እንዲመን አይሆንልኝ ፊት ለፊት ተናግሬ የፈለገ ለምን አይመጣ አዎ እንደዛ ነኝ አዎ ከሞላ ጎደል አለ ከሞላ ጎደል አለ በፋይናንስ ምናምን ችግር የለበትም አሁን ችግሩ እንደው ደጋፊ የሚፈልገው እንትን ነው ሜዳ ነው ቋሚ ንብረት እንዲያገኝ ነው የሚፈልገው ደጋፊ ያ ደግሞ እንግዲህ አሁን ይሄን ሰሞን አክሲዮን ምናምን ብሎ ተነግሯል ትላንት ማታም በጊዮርጊስ ሬዲዮ ሲወራ ሰምቻለሁ ይሄ ነገር ከሆነ ምናልባት ጥሩ ደረጃ ላይ ይደርሳል ብዬ ነው የምጠብቀው በዚህ ላይ አንድ ሁለት ሰው ሆኖ ይሄን ክለብ ትልቅ ደረጃ ላይ ማድረስ አይቻልም ይከብዳል አሁን እንግዲህ ለክለቡ ያለው አብነት ነው ጀማል ነው እንዴት ሆኖ እንደዛ ኤፍሬም ግዛቸው አለ ልጆቹን የሚመክር ቡድን መሪ ሆኖ የሰራ ነው ለክለቡ በጣም ፍቅር ያለው ነው እነዚህ ሆኖ መሆን አይችልም ሌላ ከጎን ባለሀብት ወይ ደግሞ ይሄ አክሲዮን የተባለው ጥሩ ሆኖ ጥሩ ነገር ማት ፈልጋለሁ
ጥሩ ነው። እኔ እድሜ ለልጆቼ ምንም ችግር የለብኝ ቁጭ ብያለሁ። እና በቃ እንዱ ዞር ዞር ብዬ ወደ ቤቴ ገባለሁ። ያው ቴሌቪዥን ላይ ቁጭ ብዬ ነው የምውለው። ማውም ያው ስፖርት ነው፣ ሌላ እኔ ከሌላ ጋር ምንም አያገናኘኝም። እና ጥሩ ነው። በጣም የለኝም የግል ስራ ምናምን ነበር የሰራሁት። መንግስት መስሪያ ቤት የሰራሁት ለጡረታ አመት አይሞላም ምናምን ብሎ ከለከሉኝ። ታውኩ ምንም ኑሮም ጡረታ ነው ራሱም ችግር አለ። መጨረሻ ላይ ትንሽ አመም አረገኝ። እሱ ሆድ ይፍጀው አልናገርም፣ ታው ይቅር አልናገርም። እኔ ታው ዝም ብለን ብናልፈው ይሻላል። የባለቤቴ ወንድም ነው። የታናሽና የታላቅ ልጆች ናቸው። እኔ እንግዲህ ይህንን ካመጣ ከሱም ጋር ወደ 6 ዓመት ምናምን ተኮራርፈናል ከኔም ጋር እና እሱ ቀደም ሲል ድሮ የጊዮርጊስ ደጋፊም ነበረ። በኋላ ይህን ክለብ አቋቋመ። በሱ ትከሻ ነው ቡድኑ ያለው። እንደው ስል ብቻ እኔ አንድ ነገር ስናገር እሱም መልስ ሰጠኝ። በዛ ትንሽ ተኮራርፈን ነበር። መጨረሻ ላይ ያው ቤተሰብ ነን፣ አንድ ለቅሶ ላይ ተገናኘንና ተነጋገር ፈቃደን። እኔ በጣም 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 ነው የሚወደው። በጣም የስፖርት ሰው ነው፣ አቀኛ ነው። ፊት ለፊት ነው የምናገረው፣ ድብቅ አቅም። ያን ፊት ለፊት የምናገረውን ሌሎቹ ወደ ሌላ ነገር ይተረጉማሉ እንጂ ጥሩ የስፖርት ሰው ነው። ጥሩ የስፖርት ሰው ድሮ ጊዮርጊስ ደጋፊ እያለ ነው የምትተዋወቁት? በኋላ ነው የምንተዋወቀው። ደጋፊ መሆኑን ግን አውቃለሁ። አየር ኃይል ምናምን እያለ የጊዮርጊስ ደጋፊ መሆኑን አውቃለሁ። ልዩነቱ ያኔ ጨፍሬ ደግፌ በሰላማዊ ነው ወደ ቤት የምትሄደው። አሁን እኮ ጨፍሬ ይኸው እንደምታወኑ ምን ብለ ወጥቼ ስትሄድ ለምን ተሸነፍን ነው። እንደዛ መሆን የለበትም ስፖርት የወዳጅነት ስርዓት ያለው መሆን ነው ያለበት። በዚህ ላይ ፌዴሬሽኑም ጥፋተኛ ነው፣ ፖሊስም ጥፋተኛ ነው። ወንጀለኛውን ከያዘ ማስቀጣት። አንተ መኪናን አቁም ሄደ ሲመጣ ተሰብሮ ብታገኘው ምን ይሰማሃል? ይሄ ሁሉ መቅረት አለበት። ይሄ ሁሉ የሰው ፎቅ፣ የሰው መኪና፣ የሰው ሞባይል መቀማት ይሄ መቅረት አለበት። ስለ ሞባይል ካነሳ አንተ ሞባይል ተሰርቷል? አዎ፣ እዚህ ቡናና ሻይ ጋር ሲደርስ እየጨፈሩ ይሄዳሉ። እኔ እንግዲህ ሰላማዊ ይመስሎኛል። አሁን ያደረኩት ጭንቅላቴ ላይ ያለ ኮፍያ የጊዮርጊስ ነው። ሼባው ሼባው አሉና ገፍተር ገፍተር አድርጎ እንዴት እንደወሰደዋትም እንጃ። ጦር ኃይሎች ሲደርስ የለም ሞባይል ኪሴ ውስጥ ወሰደዋት። ለነገሩ የምትረባ አይደለችም እንግዲህ ለ እና በቃ ይሄ መቅረት አለበት። አሁን እሱ ነገር ካልቀረ እንኳን እኔ ሽማግሌው ወጣቱን ከሜዳ ይርቃል። ምንም ይሁን የእናትም ልጅ ቢሆን እንትና ጨርሷል። ሉሻኖና ኢታሎ ሜዳ ላይ ተጣልቶ እንዴት ነው ብሎ ቢጠይቁት ሉሻኖ በ90 ደቂቃ እናት ልጅ የለም ብለዋል። ስለዚህ ሜዳ ላይ ማንም ሰው መሸነፍን አይፈልግም። ከተሸነፈን በጸጋ ደግሞ መቀበል አለበት። ሰላም ብቻ ሰላም ይሁን፣ ሰላም ሰላም፣ ቡድኑን ብቻ መደገፍ ሰላም። እዚህ ሰላም ነስቶ ማታ አብሮ ድራፍት ይጠጣል። ሰላም ሰላም ነው የሚፈለገው። ሰላም ስፖርት ሰላም ነው እና ፌዴሬሽኑም ጠንከር ያለ አቋም መውሰድ አለበት። የተያዘውን ወንጀለኛ ፍርድ ቤት አቅርቦ ማስቀጣት። እዚህ ይዞት ይሄዳል፣ 2 ቀን ፖሊስ ጣቢያ አድሮ ይፈታል። አሁን በዚሁ ስፖርት የተነሳ የቡና ደጋፊዎች 6ኛ ፖሊስ ጣቢያ ስንት ጊዜ ታስሯል። መተለቃ ራሱ ታስሯል። ያኔ ትዝ ይልሃል። እኔ እጄ ሁሉ ጠይቄዋለሁ። እና ሰላም ነው የሚፈለገው። ሰላም ከሆነ ያው እንግዲህ ጊዜ ማሳለፊያችን እሱ ነው።